ሰላም ወደ ዩቲዩብ ቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም። በዛሬው ኬሚስትሪ ትምህርት ቪዲዮ ይዤላችሁ ቀረብኩት። ለ11ኛ ክፍል እንዲሁም ለ12ኛ ክፍል ለኢንትራንስ ኤግዛም የሚያዘጋጅ ከግሬድ 11 ዩኒት 2 ሪቪው ኤክሰርሳይዝ አንሰር ሙሉ ማብራሪያ በአማርኛ ይዤላችሁ ቀርቤያለሁ። ለዩቲዩብ ቻናሉ አዲስ ሆናችሁ ሰብስክራይብ እንዲሁም ሼር እያደረጋችሁ ኬሚስትሪን ከኔ ጋር በሰፊው መማር ትችላላችሁ። ወደ ትምህርታችን እንግባ። እዚህ ላይ ኳስቸን ነምበር 1 The number of neutron in an atom of a certain atom radium mass number root set to actual mass number 226 and atomic number 88 net set then na neutron number million ichilal no milet yakyo selezi hen lemesrat bemejemeria mindinno mnadrego atomic mass number ሁሉ ጊዜም ሪፕሬዘንት ሲደረግ number of proton plus what number of neutron ነው። ስለዚህ ከላይ ምናየው ይሄ atomic mass number ነው 226 which is equal to number of proton ማለት ደግሞ ይሄ atomic number ነው this 88 plus what number of neutron እንላለን ማለት ነው። ስለዚህ ሁለቱ ስንቀና አንድ ስምናገኘው number of neutron which is equal to 226 minus 88 ይሆናል ማለት ነው። ይህ ማለት ከዚህ ላይ ቀንሰን እናገኘው ምርጫ ውስጥ ማግኘት እንችላለን ማለት ነው። ወደ መልሳችን መግባት እንችላለን። እሺ 88 ነው አይደለም? እዚህ ላይ ተሰጠናል 138 ትክክለኛ መልሳችን ነው ማለት ነው። ስለዚህ መልሱ ሲ ነው ማለት ነው። Question number 2. Which of the following are usually found in the nucleus of an atom? Nucleus የሚገኙት እንግዲህ atom ሰባ atomic particle ብለን ጠራቸው ማለት ነው። atom ሁለት part አለው። nucleus ውስጥ number of ወይም neutronዎች ናቸው የሚኖሩን and proton ማለት ነው። እንዲሁም ደግሞ outer part ወይም ሰፊውን የአተምን ክፍል cover የሚያደርገው ኤሌክትሮኖች ናቸው ማለት ነው። ነምበር ኦፍ ኤሌክትሮኖች ናቸው። except ordinary hydrogen any atom have proton and neutron. ስለዚህ ordinary hydrogen neutron የለውም nucleus ውስጥ ያለው proton ብቻ ነው ማለት ነው። outer part ላይ ደግሞ ኤሌክትሮኖች አሉት ማለት ነው። ስለዚህ nucleus ውስጥ ምናገኘው most of the time neutron and proton ናቸው ማለት ነው። proton and neutron only yes the answer is A ማለት ነው። B proton neutron and electron electron outer part ነው የምትገኘው። C neutron only ይለናል አይደለም? neutron only የሚሆነው ለordinary hydrogen ነው። hydrogen አንድ proton ብቻ ስላለው ማለት ነው። ኦኬ መልሳችን A ሆኗል ማለት ነው። question number 3 an atom has atomic number 31 and a mass number of 70 how many electron will it have in the valence shell ነው የሚለን። a certain atom x ብለን የምንጠራው atom atomic number 31 ነው and mass number 70 ነው። ስለዚህ outer shell ላይ ምን ያህል electron ይኖረዋል ነው የሚለን። ሁለት አይነት መንገዶች መጠቀም እንችላለን። electron configuration since of 1s2 2s2 2p6 3s2 3p6 4s2 this 20 3d 10 30 መጣ ማለት ነው። ከዚህ በኋላ 4p1 ነው ያለው። d ፉልፊል ስላደረገ ምን ያደርጋ ማለት ነው ወደ ኢነር ሼል ይገባል ማለት ነው። ስለዚህ አውተር ሼል ላይ የምናገኛቸው 4s2 እና 4p1 ነው ማለት ነው። ስለዚህ 4s2 4p1 እነዚህ አውተር ሼል ኤሌክትሮኖች ናቸው። የሚገኝበት ፔሪድ 4 ነው። ግሩፑን ለማከፈለጋችሁ ደግሞ 2+1 ለምንድነው ዲን ያልተጠቀምኩት? ዲ ፉልፊል ስላደረገ ኖርማሊ ኢነር ውስጥ ይገባ ማለት ነው። ካውተር ምናገኛቸው 4s2 እና 4p1 ስለሆኑ ስለዚህ ፔሪድ 4 ይገኛል። ግሩፕ ግን 3 ነው። ስለዚህ አውተር ሼል ላይ የምናገኛቸው ኤሌክትሮኖች 3 ኤሌክትሮኖች ናቸው ማለት ነው። ሶ ዘ አንሰር ኢዝ ሲ ሆና ማለት ነው። ሌላኛው ሌላ መንገድ አለው 2 8 8
17 ይሄኛው 18 ነው እኛ ግን 31 ነው የሚኖረው ማለት ነው ስለዚህ 1 3 ነው እዚ ላይ 10ን ኦሚት ታደርጋላችሁ ግሬተር ዛን 10 ሲመጣላችሁ 10 ማስወገድ ትችላላችሁ ምክንያቱም d 10 ከሞላ በኋላ ወደ ስለሚገባ የሱ ቫልዩ ነው 13 ምናምን ሲመጣላችሁ ማለት ነው ስለዚህ አውተር ሸል ላይ የምናገኘው 3 ኤሌክትሮን ነው ማለት ነው እና መልሳችን c አድርገና ማለት ነው question number 4 which of the following would produce a line spectrum rather than continuous spectrum no milan line spectrum ብለን እንጠራቸውና continuous spectrum ብለን እንጠራ ምንድናቸው ሁለቱ ነገሮች መለየት እንችላለን line spectrum ብለን እንጠራው fixed wavelengths fixed energy or fixed የሆነ frequency ያለው ለምሳሌ አንድ ሶዲየም አተም 1 ኤሌክትሮንን ኤክሳይት ለማድረግ ወይም ለማስወገድ ቢፈልግ ማለት ነው የራሱ የሆነ አንድ ወብሊንግዝ ነው የሚኖረው ማለት ነው ሃይድሮጅንም እንደዚሁ ስለዚህ ኤክሳይትድ አተሞች ሁልጊዜም ላይን ስፔክትረሞች ናቸው ማለት ነው ሰንላይት ግን ኮንቲኒየስ ስፔክትረም ብለን እንጠራዋለን ማለት ነው እና ኤክሳይትድ ማለት ሃይድሮጅን ኤክሳይት ሲያደርግ ላይን ስፔክትረም ይኖረዋል ሶዲየም ኤክሳይት በሚያደርግበት ሰዓት የራሱ የሆነ ላይን ስፔክትረም አለ ኤች አተም ሃብ ፊክስድ ኢነርጂ ኤንድ ዌቭሌንግስ ያንንዳቸው እንደዚህ ነው የሚኖራቸው ማለት ኤሌክትሮናቸውን ኤክሳይት በሚያደርጉበት ሰዓት ይኖራቸው የኢነርጂ ሌቭል ውስን ነው ማለት ነው ስለዚህ ከነዚህ ምርጫዎች መካከል ኤ ሰንላይት ሰንላይት ኮንቲኒየስ ስፔክትረም ነው ወይም ኮንቲኒየስ የተባለበት ምክንያት ለምንድን ነው ሰባቱንም ከለሮች ወይም ቫዮሌት ኢንዲጎ ብሉ ግሪን የሎ ኤንድ ኦሬንጅን እነዚህን ሬድ ብለን እንጠራቸው ቫዮሌት ኢንዲጎ ብሉ ግሪን የሎ ኦሬንጅ ኤንድ ሬድን ኮንቲኒውስሊ መማረግቻ ማለት ነው ማሳየት ይችላል ማለት ነው ላይን ስፔክትረም ኦር አቶሚክ ስፔክትረም ብለን እንጠራቸው ግን ከነዚህ ከሰባቱ ከለሮች መካከል የተወሰኑትን ብቻ ስለሚያሳዩ discontinuous spectrum ብለን እንጠራቸዋለን discontinuous spectrum ይባላሉና ወይንም line spectrum ይላል እንጠራቸዋለን ማለት ነው ስለዚህ ወደ መልሳችን ሲገቡ b normal filament light bulb ነው ይሄ excitation አይኖረውም ሌላኛው excited hydrogen atom ነው ይሄኛው ምን ይኖረው ማለት ነው ግዴታ ላይን ስፔክትረም አለው ማለት የራሱ ወብሊንግዝ አለው አንድ ኤሌክትሮን ኤክሳይት ለማድረግ ወይም ሪሙቭ ለማድረግ የራሱ የሆነ ምናለው ማለት ወብሊንግዝ ኢነርጂ ኤንድ ፍሪኩዌንሲ አለው ማለት ነው ዲ ይሄም ተመሳሳይ ነው ከቢ ጋር አንድ አይነት ነው ማለት ነው እና መልሳችን ሲ ይሆናል ማለት ነው question number 5 among the following which color corresponding to light of the highest frequency ነው የሚለን እዚህ ላይ ኢነርጂ ኦፍ ኤሌክትሮማግኔቲክ ራዲሽን ስትወስዱ እዚች ላይ ቪዚብል ላይት ላይ ማየት ያለብን ነገር ምንድን ነው? ቫዮሌት ኢንዲጎ ብሉ ግሪን የሎ ኦሬንጅ ኤንድ ሬድ ብለን የምንወስዳቸው ወደዚህ ኢነርጂ ይጨምራ ማለት ነው ወደዚህ ደግሞ ዌቭሌንግዝ ነው የሚጨምረው ስለዚህ ላርጅ ኢነርጂ ኤንድ ዌቭሌንግዝ የሚኖረው ላርጅ ኢነርጂ ኤንድ ፍሪኩዌንሲ የሚኖረው ቫዮሌት ይሆናል ማለት ነው ከፍተኛ ወብሊንግዝ የሚኖረው ደግሞ ሬድ ይሆናል ማለት ነው ከነዚህ መካከል ግን ከፍተኛ ፍሪኩዌንሲ ያለው ኢነርጂ ኤንድ ፍሪኩዌንሲ ዘሴም ናቸው ልዩነት የላቸውም እዚህ ላይ ግን የምታዩት ወብሊንግዙ ትልቅ ነው ማለት ኢነርጂው ትንሽ ነው ቢኮዝ ኢነርጂው ኢዝ ኢኳል ቱ ፕላንክ ኮንስታንት ታይምስ ፍሪኩዌንሲ ነው ኤንድ ኦልሶ ኢነርጂው ኢዝ ኢኳል ቱ ፕላንክ ኮንስታንት ታይምስ speed of light over what wavelength ይችኛይቱ ማለት frequency ማለት ነው with increasing wavelengths wavelengths በጨመረ ቁጥር frequency ይቀንሳል አለም ደግሞ energy ይቀንሳል ማለት ነው እና ከነዚህ መካከል green yellow red and blue ከፍተኛ energy ያለው ምን ነው ማለት ነው blue color ነው እዚህ ላይ እንደምታዩት ይሄው ሶስተኛ ደረጃ ላይ ነው ማለት ነው okay question number 6 which one of the following is not a valid electron configuration ነው ማለት እዚ ላይ 2882 is valid ሌላኛው 26 is possible 2891 አይባልም ማለት ነው እንደዛ አይደረግም ስለዚህ
not valid የሚባለው ሲ ነው ገና ስታዩት 2891 አይባልም ማለት 288 18 18 32 32 ማስቀመጥ እንችላለን in terms of ደግሞ mentions ታስቀምጡት ሌላ አቀማመጥ ይኖረዋል ማለት ነው ለምሳሌ ይሄ ሁለት confusion ፈጥርባችሁ ይችላል ይሄኛው element arrange ተደረጉት በperiod table በዛ አይነት order ነው ነገር ግን በprincipal quantum number energy orders ታስቀምጧቸው በዛ አይነት order አይኖራቸውም ምክንያቱም ለምሳሌ n1 ሲሆን maximum የሚሸከም ኤሌክትሮን to n square ስታደርጉ 2 into 1 the whole square እንደማለት ነው this one is 2 ይሄ 2 ይመጣ ማለት ነው ሁለት መጠቀም ይችላል n2 በሚሆንበት ሰዓት maximum መሸከም የሚችል ኤሌክትሮን 2 into what 2 the whole square which is equal to 8 ነው n which is equal to 3 ስታደርጉ ደግሞ 2 into 3 the whole square ይሄ ማለት ነው 18 ነው ማለት ነው n4 በሚሆንበት ጊዜ ደግሞ 2 into the whole series ታደርጓት ይችኛይቱ ኖ 4 ማለት ነው 32 ይመጣ ማለት ነው ይስተስከምዱት 2 8 18 32 እያለ ይቀጥላ ማለት ነው 5 ታደርጉ ደግሞ 50 ነው የሚመጣው በዚህ አይነት ኦርደር አሬንጅ አናደርግም በፕሪንሲፕል ኳንተም ነበር ይሄ ግን አሬንጅመንት ኦፍ ኤሌመንት on periodic table the first period contains two element period 1 ማለት ነው period 2 contains eight element ነው period 3 contains and also what eight element ይዛል period 4 18 ይዛል period 5 and also 18 ይዛል period 6 32 ይዛል ማለት ነው period 7 ምናለ ማለት ነው እሱም ሰርቲቱ ይኖራል ስለዚህ ታስቀምጡት 2 2 8 8 18 18 32 32 ይሄን አይነት ኦርደር አላችሁና እዚህ ላይ 2 8 8 2 ኢትስ ፖሲብል 2 8 8 ይቻላል 2 6 ፖሲብል 2 8 8 ነው መሆን ያለበት እንጂ 2 8 ዘጠኛ የሆነ ማለት ነው በዚህ መሰረት መልሳችን ሲ ነው ማለት ነው ኦኬ question number 7 which of the following element will have the electron configuration of this one ይሄን አይነት ኤሌክትሮን ኮንፊግሬሽን ያለው ማንኛው ነው የሚለን እዚች ላይ ኤሌክትሮን ኮንፊግሬሽን ስታስቀምጡ አቶሚክ ነምበሩን ወሰድ ካልሲየም አቶሚክ ነምበሩ 20 ነው ኤሌክትሮን ኮንፊግሬሽን ስታስቀምጡት 1s2 2s2 2p6 3s2 3p6 4s2 ነው የሚመጣ ማለት ነው this one ስለዚህ ካልሽየም አተም ነው ማለት ነው the answer is ካልሽየም አተም d ማለት ነው d the answer is ካልሽየም አተም okay question number 8 which of the following element has the lost first ionization energy lost first ionization energy ነው የሚለን ionization energy በፎርሙላ መስራት እንችላለን ionization energy which is equal to Rydberg constant negative 2.18 times to the power of minus 18 joule times valence electron square divided by what number of shell square outer shell square ማለት ነው በዚህ መጠቀም እንችላለን potassium ለምሳሌ ምን ያክል ከፍተኛ ionization energy ኖሮ አይኖረው ለማወቅ ከፈለግ ምንድነው አድርገው ማለት ነው ionization energy of potassium metal ለመስራት ብትፈልጉ በመጀመሪያ potassium atomic number 19 ነው ይሄ ማለት 2 8 8 1 አለን valence electron it is 1 ነው and number of shell which is equal to 4 አለ ማለት ነው ይሄን ብትጠቀሙ ምን ነው ማለት ነው ionization energy of potassium metal ወይም first ionization energy of potassium metal negative 2.18 times to the power of minus 18 joule እንዲሁም ደግሞ valence electron 1 ናት ያለችው 1 square ብታረጓት ለውጥ አታመጣ divide by what number of shell it is 4 square ነው ማለት ነው ስለዚህ ሸሉ ትልቅ በሆነ ቁጥር ወይንም ionization energy always inversely proportional to number of shell no and number of shell square ማለት ነው and directly proportional to what valence electron square ማለት ነው with increasing valence electron
አይናይዜሽን ኤነርጂ ኢንክሪዝ ያደርጋል ዊዝ ኢንክሪዚንግ ነምበር ኦፍ ሼል አይናይዜሽን ኤነርጂ ምን ያደርጋ ማለት ነው ዲክሪዝ ያደርጋ ማለት ነው በዚህ መሰረት አነስተኛ ቫለንስ ኤሌክትሮን እና ከፍተኛ ሼል ያለው አነስተኛ አይናይዜሽን ኤነርጂ ኖሮ ማለት ነው ካልሽየም ሜታል ሶዲየም ሜታል እንደሱ አርገን ሜታል ነው ማለት ከነዚህ ማከስ ታስቀምጡ ይሄኛው 2881 ነው 19 አቶሚክ ክራምበር ስላለው ይሄ ደግሞ 20 ሲኖረው 2882 ነው ያለው ይሄ ደግሞ 11 ነው ያለው 281 ነው አርገን ደግሞ 288 ነው ማለት ነው በዚህ መሰረት which of the following element has the lowest first ionization energy ከተባለ ከፍተኛ ሼል ያለው የዚህኛው ሼሉ 4 ነው ቫለንስ ኤሌክትሮኑ ደግሞ 1 ነው የዚህ ደግሞ ሼሉ 4 ነው ቫለንስ ኤሌክትሮኑ ሲንድሮማቱ 2 ነው ማለት ነው አነስተኛ ቫለንስ ኤሌክትሮን ከፍተኛ አውተር ሼል የሚኖረው ከሆነ አነስተኛ አይናይዜሽን ኤነርጂ አለው ማለት ነው ስለዚህ አንሰር ኢዝ ፖታሺየም ማለት ነው ግሩፕ 1 ነው ስለዚህ አነስተኛ ነው ማለት ነው ሶዲየም ግን ሼሉ ትንሽ ነው ሸሉ ትንሽ ሆኖ ማለት ኤነርጂ ጨምሮ ማለት ነው question number 9 how many 3d electron are present in the ground state of chromium atom ground state of chromium atom 3d electron ላይ ምን ያክል ይኖራል ነው የሚለው chromium atom atomic number 24 ነው electron configuration ስትጽፉ 1s2 2s2 2p6 3s2 3p6 4s2 3d 4 ይመጣልናል ይሄ ኤክስፔክትድ የምታደርጉት ነው ስለዚህ ኤክስፔክት ስለምታደርጉት ትክክለኛ ነገር ሃፍ ፊል እና ፉል ፊል የሚባል ሩል አለ ለምሳሌ እንደዚህ ጽፉ d4 መጣባችሁ ዳይሬክት እንደዚህ ሰሩ d9 ሲመጣ ሁልጊዜም d4 ሲመጣባችሁ ከ 4s2 ወይም ከ s2 ላይ አንድ ኤሌክትሮን ወደ ሱድ ሎካላይዝ ታደርጉና ለምሳሌ 4s2 3d4 ሲመጣ ከs ላይ አንድ ኤሌክትሮን ወደዚህ ታመጣላችሁ ትክክለኛ መሆን ያለበት 4s1 3d5 ነው ማለት ነው ይሄኛውም 4s2 3d9 ሲመጣባችሁ ምን ታደርጋላችሁ ማለት ነው 4s1 3d10 ማድረግ ትችላላችሁ ማለት ነው ይሄኛው ሃፍ ፊል ይባላል ይሄኛው ደግሞ ፉል ፊል ብለን እንጠራዋለን ማለት ነው ስለዚህ ክሮሚየም 4s2 3d4 ስለሚመጣ አንዱ ኤሌክትሮን ወደዚህ ድ ሎካላይዝ ታደርጓት 4s1 3d5 ይመጣል so how many electron are present in the ground state of chromium atom ነው የሚለን ground state ማለት without losing or gain of electron ማለት ነው pure atom ነው ground state ብለን እንጠራው ስለዚህ የሱ ምን ይሆናል ማለት ነው 3d5 ነው ማለት ነው 3d5 ነው ስለዚህ 5 ኤሌክትሮኖች አሉት ማለት ነው 9 6 4 5 the answer is 5 ማለት ነው question number 10 the first ionization energy of aluminum is slightly lower than that of magnesium because magnesium has a higher nuclear charge አይደለም aluminum ነው የሚበልጠው the outer electron in the aluminum is p orbital not an s orbital ሁለቱም ላይ ነው ያለበት 3s2 ላይ እና 3p1 ነው የአልሙኒየም ሲ ኢን አልሙኒየም ዘ ኤሌክትሮን ኢዝ ቢንግ ሎስት ፍሮም ኤ ዳብል ፊልድ ኦርቢታል ነው የሚለን አይደለም ዘ ራዲስ ኦፍ ዘ አልሙኒየም አተም ኢዝ ግሬተር ዛን ዛት ኦፍ ዘ ማግኔዥየም አተም ነው የሚለን ስለዚህ እንስሰሩ ማግኔዥየም ብለን የምንጠራው እና አልሙኒየም ማወዳደር ነው ማግኔዥየም አቶሚክ ነምበሩ 12 ነው አልሙኒየም ደግሞ 13 ነው ሁለቱ ኢንስመንት ዘ ፈርስት አይናይዜሽን ኤነርጂ ኦፍ አልሙኒየም ኢዝ ስላይትሊ ሎወር ዛን ዛት ኦፍ ማግኔዥየም ነው የሚለን ማግኔዥየም 1s2 2s2 2p6 3s2 ነው ይሄ ደግሞ 1s2 2s2 2p6 3s2 እና መጨረሻ ላይ 3p1 ነው ያለችው ማለት ነው እነዚህ ሁለቱ ስታወዳድሩ ፈርስት አይናይዜሽን ኤነርጂ ኦፍ ማግኔዥየም እና አልሙኒየም ስታወዳድሩ ማለት ነው ዘ ፈርስት አይናይዜሽን ኤነርጂ ኦፍ አልሙኒየም ስላይትሊ ሎወር ዛን ማግኔዥየም በህጉ መሆን የነበረበት ማግኔዥየም
less than aluminum ነበር because ionization energy across a period increase ያደርጋል aluminum የሚገኘው ስንት ነው ማለት ነው group 3 ስለሆነ left side ነው ያለው ማለት ነው ይሄ ደግሞ group 2 ስለሚገኝ right side ነው ያለው ማለት ነው ስለዚህ ionization energy as the left side of the periodic table large ነው መሆን የነበረበት ግን ionization energy of ይሄ ነበር መሆን የነበረበት ነገር ግን የሆነው ምንድነው ማለት ነው አልሙኒየም ለዛም ማግኔዥም ነው what's the reason behind ነው ምክንያቱ ለምንድነው የሚለን ዋና ነገር እዚች ላይ የምታዩት ግሩፕ 2 ሜታሎች s2ን ፉልፊል ያደርጋሉ ወይንም ሁሉም ኦርቢታላቸው ፉል የሆነ ነው ማን s2 ማለት ነው ወይንም ግሩፕ 2 ብለን የምንጠራቸው s ኦርቢታላቸው ሌላም ኦርቢታላቸው ፉልፊል የሆነ ነው አልሙኒየም ግን አውተር ሼሉን ስትመለከቱት 3p1 አለው ማለት ነው ስለዚህ የዚህኛው ፉል የሆነ ኤሌክትሮን የሚኖረው አውተር ሼል ላይ ይሄኛው ነበር በዚህ ምክንያት ይቺ ኤሌክትሮን ሪሙቭ ለማድረግ ማግኔዥየም ሞር ስቴብል ሳን አልሙኒየም ሆና ማለት ነው ስለዚህ ሞር ስቴብል ከሆነ ማግኔዥየም ላይ ኤሌክትሮን ሉዝ ለማድረግ ከፍተኛ ኤነርጂ ይጠይቃናል እና ራዲስ ኦፍ አልሙኒየም ከማግኔዥየም ያንሳል ግልጽ ነው ሌላኛው ላይ ደግሞ እዚ ላይ ማየት ያለብን ራዲስ ኦፍ ማግኔዥየም ለሳን አልሙኒየም ሲሆን ከፍተኛ አይናይዜሽን ኤነርጂ ኖሯ ማለት ነው እና ፉል የሆነ ኤሌክትሮኖችን ማስወገድ ከማግኔዥየም ስለያ ማግኔዥየም ቢኮዝ ማግኔዥየም ሃዝ አ ሄር ኒውክሊየር ቻርጅ አይደለም ፒ ዘ አውተር ኤሌክትሮን ኢን አልሙኒየም ኢዝ ፒ ኦርቢታ ስለሆነ ሳይሆን ሁለቱም ላይ ነው ያለው ሲ ኢን አልሙኒየም ዘ ኤሌክትሮን ኢዝ ዳብል ፊልድ ኦርቢታል አይደለም the radius of the aluminum atom is greater than that of the magnesium atom ስለሚሆን ነው ምክንያቱም እዚ ላይ radius እና energy inversely proportional ናቸው radius of an atom which is equal to bohr each constant አለች a not n square over what valence electron square ነው ይሄ radius መሰራበት ይሄኛው ግን aluminum ፎርሙላችን እንኳን እንደዚህ ብንጠቀምም the radius of the aluminum atom is greater than that of the magnesium atom ስለሆነ የተሻለ ምን ይኖረው ማለት ነው አነስተኛ ኤነርጂ ይኖረው ማለት ነው ትልቅ radius ሲኖራችሁ አነስተኛ ኤነርጂ ይኖራችሁ ግን በቫለንስ ኤሌክትሮን ህግ ስትመጡ አነስተኛ radius ያለው አልሙኒየም ነበር ያ ግን ኢንሲደንት የሆነ ነገር ምንድነው ማለት ነው more stable ሲሆን ወይንም outer shell of magnesium atom ያሉት ኤሌክትሮን ከኒውክሊየሱ ጋር more closed ያደርጋሉ ስለዚህ ራዲሱ የማግኔዥየም ከአልሙኒየም ያንሳል ግን የአልሙኒየም ከማግኔዥየም ምንድነው ማለት ነው ትልቅ ነው ማለት ነው ማቴማቲካሊ የሚበልጠው አልሙኒየም ነው ግን ኖርማሊ በዚህ ስቴብል በሚለው ነገር ስትመጡ ወይም ሁሉም ኦርቢታል ፉልፊል በሚያደርገው ነገር ስትመጡ አነስተኛ ራዲስ የሚኖረው ማን ይሆናል ማለት ነው አልሙኒየም ይሆናል ትልቅ ራዲስ ግን የሚሆነው ማለት ነው ኖ አነስተኛ ራዲስ ሲኖረው ማግኔዥየም ይሆናል ትልቅ ራዲስ ኢነርጂ የሚኖረው ደግሞ ማግኔዥየም ነው ማለት ነው እና መልሳችን ዲ ነው ዘ ራዲስ ኦፍ አልሙኒየም አተም ኢዝ ግሬተር ዛን ዛት ኦፍ ዘ ማግኔዥየም አተም ኦር ማግኔዥየም አተም ሞር ስቴብል ዛን አልሙኒየም ነው ማለት ነው እና መልሳችሁ ዲ ነው ማለት ነው 11 which of the following atom would have the highest force ionization energy ነው ማለት አራተኛ አይናይዜሽን ኤነርጂ ትልቁ የሆነ የትኛው ነው ማለት ከዚህ ጥያቄ ኤ ላይ ፎስፈረስ ቢ ናይትሮጅንስ ሲሊካን ካርበን ያንንዳቸው መስራት እንቻለን ፎርስ አይናይዜሽን ኤነርጂ ብለን እንጠራው ለምሳሌ ይሄ ፒ ፕላስ 3 ላይ ማለት ነው የዚህን ኤሌክትሮን ለማስወገድና የዚህንም እንደዚሁ ኤን ፕላስ 3 የዚህኛውንም ኤሌክትሮን ለማስወገድ ሲሊካን plus 3 and ካርበንን ለማስወገድ ደግሞ c plus 3 ከነዚህ መካከል ፎርስ ብለን እንጠራው ቀጣይ ላይ ኤሌክትሮን ከነዚህ ላይ ድጋሚ ኤሌክትሮን ለማስወገድ ስንፈልግ ነው አሁን ሶስተኛ ሰርድ አይናይዜሽን ኤነርጂ ላይ ያሉት ቀጣይ ላይ ሌላ ኤሌክትሮን ለማስወገድ የምንጠቀመው ከፍተኛ ኤነርጂ የትኛው ላይ ሊሆን ይችላል ነው የሚለን ይሄን እንደማድረግ በመጀመሪያ ቻርጅ ላይ መውሰድ አለባችሁ ሸላቸው ማየት ነው phosphorus after losing 3 electron የሚኖሩ የሸል መጠን አሁንም በተመሳሳይ 1s2 ብላችሁ 2s2
2 b 6 10 ይበታል 3 s 2 3 p 3 ነበረ ከዚህ ላይ ሁለቱን አስወገደ ቀጣይ ላይ ከፒ ላይ አንዷን ሲያስወግድ 3 አስወግዶ የመጨረሻው p1 ተቀራዋል ማለት ነው እና ሶስተኛው ሸል ላይ ነው ይሄኛው ያለው ማለት ነው ይሄ 3 ኤሌክትሮን ካስወገደ በኋላ ይሄም ስንተኛው ሸል ላይ ነው ማለት ነው ሁለተኛው ሸል ላይ ነው የሚኖረው ማለት ነው ካርበን ግን ምንድነው የሚኖረው 6 ኤሌክትሮን አለ ከ6 ኤሌክትሮን 3ቱን አስወግዶ ቀጣይ አራተኛውን ለማስወገድ ትልቅ ኢነርጂ ይጠይቃል በጣም ወደ ኒኩለሱን ቀርባለ ማለት ነው ክሎስ ቱ ኒኩለስ ነው ስለዚህ ወደ ኒኩለስ ከቀረባችሁ ኤሌክትሮንና ኒኩለስ ላይ ያለው ፖዚቲቭ ቻርጅ በጣም አትራክቲቭ ቻርጀር ይደረጋሉ ስለዚህ ከዛ ላይ ኤሌክትሮን ለመውሰድ it require highest energy so the answer is carbon ነው ካርበን ከፍተኛ ኢነርጂ ይጠይቃል አራተኛውን ኤሌክትሮን ለማስወገድ ማለት ነው ወደ ኒኩለስ ለሚቀርብ ሌሎቹ ግን ትንሽ የተሻለ ፋርዘር ናቸው ማለት ነው Question number 12 which of the following species would require the highest energy for the removal of one electron namely magnesium plus 2 neon sodium fluorine እነዚህ ናቸው ሰጡን እነዚህን በኦርደር ማስቀመጥ እንችላለን እናንተ ካታዮኖችን አይናይዜሽን ኤነርጂ ኦርደርና አቶሚክ ራዲየስ ለማስቀመጥ በፈልጉ ጀነራሊ the same shell ኑሯቸው ግን በቻርጅ የሚበላለጡ ከሆነ ምን ታደርጋላችሁ ማለት ነው ያሁን the same electron configuration ያላቸው isoelectronics ናቸው ሁሉም አንድ አይነት ኤሌክትሮን ነው ያላቸው ማለት ነው ስለዚህን ለማወዳደር plus 3 plus 2 plus 1 0 ወይም ኒውትራል አተም minus 1 እንዲሁም ደግሞ minus 2 minus 3 ሲኖር ወደዚህ አቶሚክ ራዲየስ ኢንክሪዝ ወይም አዮኒክ ራዲየስ ኢንክሪዝ ያደርጋል ማለት ነው ራዲየሱ ኢንክሪዝ ያደርጋል ወደዚህ ግን ሞር ፖዚቲቭ ሆነ ቁጥር ራዲየሱን ያደርጋል ማለት ነው ዲክሪዝ ያደርጋል ማለት ነው ስለዚህ ዊዝ ኢንክሪዚንግ ራዲየስ ኢነርጂ ዲክሪዝ ያደርጋል ማለት ነው ላርጅ ራዲየስ ስሞለስት ኢነርጂ ነው ስለዚህ ስሞለስት ማነው ላርጅ ራዲየስ ኖሮት ስሞለስት ኢነርጂ ነው ግን ስሞለስት ራዲየስ ኖር ደግሞ ሃይስት ኢነርጂ ነው ከነዚህ መካከል አነስተኛ ራዲየስ ያለው የትኛው ነው ነው ማግኔዥም ፕላስ 2 ከሁሉም ትንሽ ራዲየስ ይኖራል ሞር ቻርጅ ከሆኑ ራዲየሳቸው ያንሳል ማለት ነው እና መልሳችን ኤ ነው ከፍተኛ ኢነርጂ ጠይቀናል ይሄኛው ማለት ነው ከነሱ በተለየ question number 1 3 which of the following is the lowest electronegativity ነው የሚለን ካርበን ነን ሜታል ነው በርሊየም ሜታል ነክ ነው ግን የሚሰራቸው ኮምፓውንዶች most of the time ኮቫለንት ናቸው ሲ ማግኔዥየም ሜታል ነው ቦሮን so the answer is ማግኔዥየም ነው ማለት ነው ከነዚህ መካከል አነስተኛ ኤሌክትሮኔጋቲቪቲ ወይም less ነን ሜታሊክ ካራክተር ያለው ማን ይሆናል ማለት ነው ማግኔዥየም ሜታል ማለት ነው so the answer is c question number 14 which of the following has the smallest radius ነው የሚለው smallest radius ያለው የትኛው ነው ሶዲየም ማግኔዥየም ሶዲየም ፕላስ ማግኔዥየም ፕላስ 2 ሶ ከነዚህ መካከል አነስተኛ ራዲየስ ይኖረው ምን ነው ማለት ነው ቅድም እንደሰራነው ማግኔዥየም ፕላስ 2 ነው አሁን ዘ ሴም ኤሌክትሮን ኮንፊግሬሽን ሳይሆን ሻላቾ ራሱ ብናወዳድር ይለያያል የዚህኛው 11 ኤሌክትሮን ሲኖረው 281 ነው 281 ይሄ ደግሞ 28 2 ነው ያለው ጭኔቱ ደግሞ 28 ነው ያላት ጭኔቱ 28 ያለው እነዚህ ሁለቱ ትልልቅ ሸል ነው ያላቸው ስለዚህ ራዲየሳቸው ትልቅ ነው ማለት ነው ከኒውክለስ በጣም ርቀዋል ማለት ነው ይሄ ደግሞ ሁለት ሸል ነው ያለው ይሄም ሁለት ሸል ነው ያለው ምናወዳድረው በቻርጃቸው ስለዚህ ሞር ቻርጅ ያለው ለስ ራዲየስ ይኖረው ማለት ነው ለስ ራዲየስ ይኖረው ማለት ነው ከነዚህ ትልቅ ቻርጅ ያለው ይሄኛው ማለት ነው ስለዚህ አነስተኛ ራዲየስ አለው question number 15 ቀጣይ ፓርት 2 እና ያለ ማለት ነው ለዛሬ ዝላይ በቃና